ከተለያዩ የሀገሪቱ ክፍሎች ከመርጫ ጣቢያ እስከ መርጫ ክልል ድረስ የተሰበሰቡ የመራጩ ማህበረሰብ ድምጾች የማጣራት ሂደት የሚከናወንበት ቦታ ይህ ነው። እያንዳንዱ በዚህ የታሸገለ ይመጣው ማለት ነው። የብሔራዊ ምርጫ ቦርድ በመጨረሻ ደረጃ ውጤት የሚደርስበትን ይህን የውጤት ማጣሪያ ማዕከል ለመገናኛ ብዙሃን አስጎብኝቷል። በማዕከሉም ከተለያዩ የምርጫ ጣቢያዎችና ክልሎች የሚመጡ ውጤቶች ሶስት የማጣራት ሂደትን እንደሚያልፉ የብሔራዊ ምርጫ ቦርድ የኮሙኒኬሽን ጉዳዮች አማካሪዋ ወይዘሪት ሶሊያና ሽመልስ ገልጸዋል። የውጤት ቬሪፊኬሽን ፕሮሰስ የሚባለው ወይም ውጤት ማረጋገጥ የምንለው በእነዚህ ሶስት ደረጃዎች ነው የሚሰራው። መጀመሪያ ህጋዊ ሰነዶቹ መምጣታቸውን ማረጋገጥ፣ ቀጥሎ ህጋዊ ሰነዶቹ ላይ ያሉት ቁጥሮች በትክክል መደመራቸውንና ህጋዊ ቁጥሮቹ ሆነ በትክክል ተፈርመው መምጣታቸውን ማረጋገጥ፣ እነሱ ቁጥሮች ላይ ያለ የድመራና የሂዩማን ኤረር ምንለው ወይም ደግሞ የራሱ ሰዋዊ ችግሮች በመደመር በድካም በአጻጻፍ እንደዚህ አይነት ችግሮች ካሉ እሱን አረጋግጦ ማሳለፍ። ከዛ ካለፈና ግን ዘርዘር ያለ ችግር ካለው ግን የትኛው ጣቢያ ላይ ነው የድምር ችግር ያሰራር ችግር ያለው ብሎም ደግሞ የሚለው አይቶ እሱ ማረጋገጥ ይጠይቃል ማለት ነው። በዚህ የመጨረሻ የማጣራት ሂደትም የተለያዩ ችግሮች እንደሚያጋጥሙ የገለጹት ወይዘሪት ሶሊያና ሽመልስ ችግሮቹንም ተጠያቂነት በተሞላበት ሂደት ለመፍታት የሚደረገው ጥረት እንደ ችግሩ ይዘት ጊዜ ሊወስዱ የሚችሉ ጉዳዮች እንደሚኖሩም ጠቁመዋል። ከነዚህ ሶስት ደረጃዎች ካለፈ በዋናነት ምንድነው የሚሆነው? ቦርዱ የሚያየው ተብሎ በልዩ ሁኔታ የሚቀመጥ ይሆናል ማለት ነው። ስለዚህ ይሄ ጊዜ የሚወስድ ተግባር ነው። አንዳንድ ጊዜ በጣም አጭር ይሆናል። ከምርጫ ጣቢያ ጀምሮ ጣቢያዎቹ በትክክል ውጤት ያላቸው፣ ከዛ የምርጫ ክልል ላይም ሲደምሩ የምርጫ ክልሉ ድምርም ውጤት ትክክለኛ የሆነ ስለሚሆን ቶሎ ቬሪፋይ አድርገው መሄድ ይችላሉ። አንዳንድ ጊዜ ግን እንደዛ አያጋጥምም። አንድ ጣቢያ ላይ ወይ ሁለት ጣቢያ ላይ ችግር ይኖርና በጣም ብዙ ጣቢያዎች ያሉባቸው ምርጫ ክልሎች ከሆኑ በተለይ አንዳንዶቹ 150 አላቸው 138 አላቸው ትልልቅ ጣቢያዎች በስራቸው ያሉ ሲሆን አንዱ ላይ ችግር ካለ ግን ጊዜ ወስደው የትኛው ላይ ችግር ያለው ነው የሚለውን ይፈታሉ። በውጤት ማጣራት ሂደቱ ተፈጥሮ የተገኙ ስህተቶች የምርጫ ክልሉን የሚሆን የምርጫ ጣቢያውን ውጤት ቀየሩም አልቀየሩም ህጋዊነትን ለማረጋገጥ ሲባል ዳግም እንደሚፈተሹም ነው የምርጫ ቦርድ የኮሙኒኬሽን ጉዳዮች አማካሪዋ ወይዘሪት ሶሊያና ሽመልስ የገለጹት። በጣም መታወስ ያለበት ነገር እነዚህ ነገሮች የሚደረጉት መጨረሻ ላይ ምርጫ ክልሉ ይሄ ነው ውጤቱ ብሎ ያስቀመጠውን ውጤት ስለሚቀይረው አይደለም። ላይቀይረው ይችላል። ቁጥሩ ትንሽ ሊሆን ይችላል፣ 5 3 40 እንደዚህ ሊሆን ይችላል። በመሰረታዊ ደረጃ ላይቀይረው ይችላል ድምጹን። ግን በዋናነት ሌጋል ዶክመንቶች ስለሆኑ ወይም ህጋዊ ሰነዶች ስለሆኑና በህጉ መሰረት እነዚህ ህጋዊ ነገሮች ተሟልተው ማጠናቀቃቸው ሲረጋገጥ ስለሆነ ነው ቦርዱ ቬሪፋይ የሚያደርገው። በዚህ ሂደት መሄድ ያለብን ማለት ነው። ሂደቱ ውጤት ቀየረም አልቀየረም፣ ውጤቱ ላይ ትልቅ ልዩነት አመጣም አላመጣም፣ የቁጥር ችግሮች ግን ተለይተው ሶልቭ ተደርገው መቀመጥ አለባቸው። እስካሁን በቬሪፊኬሽን ፕሮሰሱ ወይም በማረጋገጫ ሂደቱ ያጋጠመን የሚባለው ችግር ምንድን ነው? እሱ አብዛኛው የድምር ችግሮች ሂር ኤንድ ዜር እዛ ጋር እና እዛ ጋር የድምር ችግሮች ይኖራሉ። ስለዚህ ይህን የሚያረጋግጡ ሰዎች ያንን የድምር ችግር እያረጋገጡ መሄድ አለባቸው። በሀገር አቀፍ ደረጃ ምርጫ ከተካሄደባቸው 440 የምርጫ ክልሎች ውስጥ እስካሁን የ378 የምርጫ ክልሎች ውጤት ወደዚህ ብሔራዊ ምርጫ ቦርድ ውጤት ማረጋገጫ ማዕከል መድረሳቸውንም ወይዘሪት ሶሊያና ሽመልስ አረጋግጠዋል።